ጤና ይስጥልኝ፣ እንዴት ናችሁ? በተለያየ ዓለም ላይ የምትገኙ ውድ ክቡራትና ክቡራን፣ ፍቅር፣ ሰላም፣ ደስታ፣ መትረፍረፍ፣ ብልጽግና፣ ስኬት፣ ጤና፣ ደስታ፣ ምርጥ ምርጡን ሁሉ ከልቤ ስምኝላችሁ፣ ከልቤ ነው። ዛሬ ከኔ ጋር ደስ የሚል ነገር እናያለን። እሱም የደስታ ቁልፍ የሚል ይሆናል። ብዙዎቻችን ባለን ነገር አንደሰትም። በዙሪያችን ባሉ ነገሮች ደስታ ይርቀናል። ደስታ የምንገዛ ይመስል ሁሌም ርቆን ተርበን እንገኛለን። ደስታ ግን የህይወታችን ትልቅ ቁልፍ ነው። በደስታ ውስጥ የምትፈልጉትን ታገኛላችሁ። በየትኛውም ነገር ላይ የማትረኩበት ከሆነ ደስታ ሊሰጣችሁ አይችልም። ስለዚህ ደስታችን መጨመር መቻል አለበት። የደስታ ቁልፍ ምንድን ነው? ምንድን ነው ደስተኛ የሚያደርገን? በህይወታችን ላይ ደስተኛ እንዳንሆንስ የሚያደርገን ነገር ምንድን ነው? ባለን ነገር አለመርካት፣ በያዝነው ነገር ደስታን የማናገኝ ከሆነ ጉዟችንን ወደፊት እንድናራምድ ትልቅ ስጦታ የሆነው ደስታችንን ከኛ የሚርቀን ከሆነ ምንም ብንሰራ ውጤታማ ልንሆንበት አንችልም። ለምን? ደስታ ከራቀን። ደስታን ማምጣት የምንችለው ከራሳችን ጋር በመሆንና ፈጣሪን በማስቀደም በየትኛውም ነገር ላይ ፈጣሪን የምናምነውን የምናመልከውን አምላክ በማስቀደም ነው ነገሮች ሁሉ የሚሆኑት። ሰው በራሱ ኃይል አንድም ሊያደርገው የሚችል የለም። ፈጣሪውን አስቀድሞ ግን ከሱ የሚጠበቅበት አለ። ጥረ ግረ ብላ ነው አይደል? ጥረን ግረን ማድረግ መተግበር የሚጠበቅብን ብዙ ነገሮች አሉ። ስለዚህ እነዛን ስንተገብር እለት እለት ደስታችንን ወደዚህ ማምጣት እንችላለን። ደስተኛ ለመሆን ትልቁ ቁልፍ ባለንበት ጊዜ፣ ባለንበት ሰዓት፣ ባለንበት ቀን ዋጋ መስጠት ነው። እችን የምናወራባትን ሰዓት፣ እችን የምንሰራባትን ቀን፣ ያለንበትን ወቅት ዋጋ ልንሰጣት ይገባል። ደስታችን ለማግኘት ዛሬም በዋዛ ፈዛዛ የምናባክናት ከሆነ ነገ ደስታችን እየሸጥነው ነው። በዛሬ ዕለት ዛሬ ላይ ግን የምንተገብራቸው የምንሰራቸው ነገሮች ለነገ ህይወታችን ፍሬያማ ፍሬ የሚዘሩልን ነገሮች ከሆኑ ደስታችንን እየጨመረልን የሚሄደው ባለንበት ጊዜ በዙሪያችን ስላሉ ሁኔታዎች ዋጋ መስጠትን እንለማመድ። በዙሪያችን ስላሉ ነገሮች እስቲ ያስቡት። ይሄ ፀሐይን፣ አየርን ገንዘብ አወጥተን የምንገዛ ቢሆን ኖሮ የሚቻል የምንጠጣው ውሃ፣ እያንዳንዱ ነገር እስቲ እያንዳንዱ በገንዘብ የሚተመን ቢሆን ኖሮ ምን እንሆን ነበር? ባሉን በዙሪያችን ባሉ ነገሮች በማመስገን ደስታ ሊሰማን ይገባል። ሰው ላየበት ለአይኑ የሚከፈል ቢሆን ኖሮ ምን ያህል ነው? እስቲ አስቡት። ፈጣሪ እነዚህን ሁሉ ጸጋዎች በነጻ ሰጥቶናል። በእነዚህ መጀመሪያ በዙሪያችን ባሉ ዋጋ ሰጥተን ልንደሰት ይገባል። ደስታችን ማምጣት መቻል አለብን። ደስታ ማንም ሊሰጠን አይችልም። ማንም ማለት ነው እኛው ራሳችን ደስታችንን መፍጠር የምንችለው ማራቅ የምንችለው እኛው ነን። በጣም የሚገርመኝ ብዙ ሰዎች ዛሬ ላይ ቁጭ ብለው በእጃቸው የሌለውን ትናንትናን ሲናፍቁ ወይንም ገና ያላዩትን ነገን ሲናፍቁ ውዱን ዛሬያቸውን አጥተዋል። ዛሬን ሳንኖር ስለ ነገ ማውራት የለብንም። ስለ ትላንትና ማውራት የለብንም። ዛሬን በአግባቡ ስንኖረው፣ ዛሬ የሚጠበቅብንን ስንተገብር፣ ዛሬ መኖር የምትባለዋን ነገር ስንኖራት ነው ዛሬ የምንተገብራት ነገር እኮ ነው የነገ ህይወታችንን ሊቀይርልን የሚችለው። ዛሬ እያንዳንዷ የምናጠራቅማት ጠብታ ነው ነገ ፍሬያማ ሆና ትልቅ ነገር የምታመጣልን። ዛሬን ግን በአግባቡ ማንኖረው ከሆነ፣ በአግባቡ መተግበር ያለብን ነገር ማንተገብር ከሆነ፣ በአግባቡ ሰርተን ማደር ያለብንን የሚጠበቅብን ቱዱ ሊስታችንን ወይም ዛሬ ላይ መተግበር አለብኝ፣ ዛሬ ጠዋት ከእንቅልፌ ስነሳ ዛሬ የምሰራቸው ስራዎች ይሄን ከአንድ ምናምን ቁጥር ሰጥተን አስቀምጠን እያንዳንዱን እነዛን ነገሮች የማንተገብር ከሆነ ዛሬያችንን እያባከንን ነው። ዛሬ ስናባክን ደግሞ ነጊያችን ይባክናል ማለት ነው። ግልጽ ነው። ስለዚህ ዛሬያችንን ነው መኖር ያለብን። ከአሁኑ
ማወቅ ያለብን ነገሮች ከአሁኑ እያንዳንዱ መስራት ያለብንን ነገር በደንብ እንወቅ። ለምን እንደምንሰራ፣ ለምን እንደምንጥር እንወቅ። ሰው የሚፈልገውን ካወቀ ለዛ ነገር መስራት የሚጠበቅበትን ዛሬን ይኖራል። ግን የምንፈልገውን ካላወቅን በደመ ነፍስ ነው የምንጓዘው ማለት ነው። በደመ ነፍስ እንጓዝ ደግሞ የምንፈልገው ነገር በቀላሉ ልናገኘው ልንጨብጥ አንችልም። እስቲ ቆም ብላችሁ አስቡ። በአሁን ሰዓት ፍቅረኛ ኖራችሁ ከፍቅረኛችሁ ጋር ቁጭ ብላችሁ ስለ ድሮ ፍቅረኛችሁ የምታስቡ ከሆነ አስቡት። የፍቅር ህይወታችሁ ትላንትናን እያስባችሁ የአሁኑን አዲስና ምርጥ ፍቅር ጊዜያቸውን የሚያቆረፍዱ ች ይፈጠራሉ። ትላንትና አፍቀራችሁ ሊሆን ይችላል። ትላንትና ኦልሬዲ ፓስት ያለፈ ነገር ነው። ያለፈውን ማምጣታችሁ የተደፋ ውሃ መመለስ አይቻልና የሚባለው መልሰ መቅረት አንችልም። ኦልሬዲ አልፏል። ከዛ ነገር ሚስቴካችን ልንማር ይገባል። ተምረን ዛሬውን የምናጣጥመውን የፍቅር ጊዜያችንን ጊዜ ሰጥተን አዲሱን የፍቅር ህይወታችንን አጣጥመን ወደፊት መሄድ ሲገባን ስለ ትናንትና እያሰብን ዛሬ ከፍቅረኞቻችሁ ቁጭ ብላችሁ ሊሆን ይችላል ሻይ ቡና እያላችሁ ያኔ ትናንትናውን እያሰባችሁ እዚህ ያለውን የፍቅር ህይወታችሁን ማቆርፈድ የለባችሁም። የትላንትናው አልፏል፣ በቃ አያገባችሁም። አዲስ ህይወት ነው ዛሬ የጀመረት። ስለ ዛሬ ህይወታችሁ ግን ተጠንቅቃችሁና ተንከባክባችሁ እንደ እንቁላል እንቁላል ታውቃላችሁ፣ ከወደቀ ተሰበረ ነው። እንደ እንቁላል ተንከባክበን መያዝ መቻል አለብን። ባለፈውን አልፏል፣ ተማሩበት። ሳንማር ግን በደፈናው ማለፍ የለብንም። ትላንትና ስህተት ሊኖርብን ይችላል። ስለዚህ ስህተቶቻችንን እያረምን በዛሬ ማንነታችን ላይ በመኩራት ዛሬን አዲስ ጣፋጭ የሆነውን ደስታን መፍጠር መቻል አለብን። በጣም ይገርመኛል። ፍቅረኛ ኖሯቸው ከዚህ በፊት አፍቅረው ተለያይተው ሌላ ፍቅረኛ ይዘው የሚያስቡት ግን ስለ ትላንትናው ነው። ይሄ ምን ትሉት አላቸው? የነገ ህይወታቸውን የዛሬ ህይወታቸውን እያጨናገፉት እኮ ነው የሚገኙት። ይሄ መሆን የለበትም። ስለ ነገ ብሩህ ህይወት እንድታየን ዛሬ በያዝነው ነገር ላይ ደስታ ሊኖረን ይገባል። የዛሬን ቀን ልንጠቀምባት ይገባል ማለት ነው። ደስተኛ ለመሆን ትልቁ ቁልፍ አሁኑኑ መኖር ነው። አሁንን ኑሯት። አሁን የሚጠበቅብንን ካረግን ከኛ የሚጠበቀውን ማድረግ ያለብን ነገር እያደረግን አሁን ከኖርናት ጣፋጭ የሆነ ህይወትን መኖር እንችላለን። ሁሌም የምንጓጓለት ህይወት ዊ ነጋ እንዴ እንደዚህ ሆነ እንዴ እያልን ራሳችንን ከምንወቅስ ዊ እንዴት ዛሬ ደስ የሚል ሌሊት ነው ያሳለፉት፣ እንዴት ዛሬ ደስ የሚል ስራ ነው የሰራሁት፣ እንዴ እያልን ደስታ አንደበታችን ሁሉ ደስታን የሚገልጽ መሆን መቻል አለበት። አንደበታችን ሁሉ ማለት ነው። ግልጽ ነው። ስለዚህ በእያንዳንድ ሁኔታዎች ውስጥ ራሳችንን በደንብ ልንፈትሽ ይገባል። ያለንበትን ቦታ በደንብ ልናየው ይገባል። ግልጽ ነው። ራሳችንን በደንብ ስናይ፣ ራሳችንን በደንብ ስንገመግም እኔ የቱ ጋር ያለሁት ማለት እንችላለን። ፒክቸሩ ከታያችሁ እልክላችኋለሁ። ፎቶው ላይ እንደምታዩት ማለት ነው። ልጁ ወደፊት ሊያያቸው የሚችላቸው ነገሮች በማሰብ ተጠምዷል። ገና ዛሬን ሳይኖራት እጁን እጥፍጥፍ አድርጎ ስለ ነገው ብቻ የሚያስብ ይሄ እንዲህ ማለት ብዙ ጊዜ በነገራችን ላይ ይሄ አደንዛዥ ጭምር ሰዎች እንደዛ ነው። ዛሬን ሳይሆኑ ስለ ነገ ብሩህ ነገር የሚያሳያቸው ነገን ብቻ በማሰብ ዛሬ ላይ ያንን አደንዛዝ እጽ በማይወስዱበት ሰዓት አስቡ ብትሏቸው የሚያስቡት ነገር የለም። ያንን ሲወስዱ ግን ነገሮች ሁሉ ተቀያይረው ይታያቸዋል። በቃ ዓለም ሆኖ ያ መሆን የለበትም። ዛሬ ላይ ሆነን ነው ደስታችንን መፍጠር ያለብን። ዛሬ ላይ ሆነን ነው የምንፈልገውን ነገር ማግኘት ያለብን። አእምሮ በአሁን ህይወቱ ተደስቶ የደስታ ስሜት እንዳያመነጭ እንቅፋት እንሆንበታለን። ስላለፈው፣ ስለ ትላንትና፣ ስለ ነገው ብቻ ምናስብ ዛሬን ሳንኖር ስለ ነገ የምናስብ ከሆነ ምንድን ነው አእምሯችሁ ቢዚ ይሆናል። ምንም ያለምንም ትርጉም ቢዚ ይሆናል ማለት ነው። በዚህ ጊዜ የደስታ ጊዜውን አላስፈላጊ ነገሮች በማሰብ ጥሩ የደስታ ጊዜውን አሳልፎ ለማይሆን ለሀዘን ወይም ለችግር አሳልፎ ይሰጧል ደስታውን። ከጎን ያለው ውሻ ብታዩት ግን ደስተኛ ነው። ለምን ይመስላችኋል? ሙሉ ሀሳቡ ከአሳዳጊው ጋር ነው። እያንዳንዱ ውሻው አሳዳጊውን ነው የሚጠብቀው፣ ከአሳዳጊው ጋር ነው። ስለሚያሳልፈው ጊዜ ብቻ ነው የሚያስበው። ሀሳቡ ሁሉ ስለ ባለቤቱ ብቻ ነው። ያሳደገውን ውሻ አጠገቡ ስላለው ባለቤቱን የሚያስበው እንጂ ሌላ ነገር። ደስተኛ ይሆናሉ። አይገርም?
ሰው ግን በቃ ጉስቁል ይላል። እንስሳቶች ራሱ ይደሰታሉ። አይገርም? የሚያስቡ ስለምንድን ነው? ስላሳደገቻቸው፣ ስለአጠገባቸው ስላለ ሰው ነው። እኛ ግን አጠገባችን ያለውን ረስተን፣ አሁን የያዝነውን ነገር ረስተን፣ ግን ያበጥነውን ነገር እያሰብን ጊዜያችንን እናባክናለን። አርቀን አናስብ አይደለም እንዲህ ስላችሁ፣ አርቀን እናስብ። ዛሬን ግን እየተገበርን ነው ያንን ነገር የምንደርሰው። ያንን ነገር ልንደርስበት አንችልም ዛሬ ካላሰብ፣ ዛሬ ካልጀመር ነው፣ ዛሬ ካልተገበር ነው። ግልጽ ነው። ስለዚህ እነዚህ ማድረግ ነው። ይህ ጊዜ በአግባቡ እንዲጠቀም ደስተኛ እንዲሆን አስችሎታል። ውሻው ከባለቤቱ ጋር በመሆኑ ትኩረቱ፣ ጊዜው፣ ሀሳቡ ሙሉ በሙሉ ለማን የሰጠው? ላሳዳጊው ነው የሰጠው ማለት ነው። እስቲ እናንተ ጋር እኛ ጋር ደግሞ እንምጣ። ልጆች ያለን ከልጆቻችን ጋር መደሰት ባለንበት ጊዜ ስለ ልጆቻችን ብቻ ማሰብ አለብን። ፍቅረኛ ያለን ደግሞ ከፍቅረኛችን ጋር በምንሆንበት ጊዜ ስለ ፍቅረኛችን ብቻ እናስብ። ከወላጆቻችን ጋር በምንሆንበት ጊዜ ስለ ወላጆቻችን ብቻ እናስብ። እስቲ ጊዜ ለሁሉም እንስጠው። ከጓደኞቻችን ጋር ስንሆን ስለ ጓደኞቻችን ብቻ እናስብ፣ እዛ ጋር ስላለው ነገር። ስለ ፍቅረኛችንም እንደዛው። በስራ ላይ ስንሆንም ስለ ስራችን ብቻ ማሰብ አለብን። በቃ በስራችን መደሰት አለብን። ባለንበት ቦታ ሆነን ምን መሆን አለብን? ስላለንበት ሁኔታ ብቻ ማሰብ መቻል አለብን። ያ ነው እጥፍ ድርብ ደስታን ሊያመጣልን የሚችለው። አሁን ለምሳሌ እንበልና ባለቤት ካላችሁ ወይ ባለቤታችሁ ወይም የፍቅር አጋራችሁን አጠገባችሁ አስቀምጣችሁ ለእሷ ያለንን ትኩረት ነፍገን ከሆነ ምን ማድረግ አለብን? ፌስቡክ ላይ የምንጠመድ ከሆነ ስልካችን የምንነካካ ከሆነ ምን ማድረግ አለብን? ያንን ፌስቡክ አሁኑኑ ወይም ስልካችን እርግፍ አድርገን ዘግተን ውድ ፍቅራችንን ልንሰጣት ወይም ልንሰጠው ይገባል። እቅፍ አድርገን ፍቅረኞቻችን እኮ እኛን ፈልጎ ወይም አንቺን ወይም አንተን ፈልጎ የሚመጡት እኮ ከአንተ ፍቅርን ስለሚፈልጉ እንጂ ሌላ ጥቅማ ጥቅም ፈልጎ አይደለም። ስለዚህ ፍቅርን ልሰጣቸው ይገባል። 24 ሰዓት የለመድነውን ፌስቡክ ስልካችን አያርፍም፣ እጃችን በቃ መነካካት። ደስታን የሚያርቀው ያ ነው። ፍቅረኛችን ወይ ፍቅረኛ ወይ ፍቅረኛች ትቀያየማላቸው፣ ያኔ ደስታቸው ይደፈርሳል። ግን ጊዜ መስጠት ባለብን ሰዓት ግን ጊዜ እንስጥ። ግልጽ ነው። አሁኑኑ ከማንጨብጠው የፌስቡክም ሆነ የትኛውም ይሄ ቁሳዊ ነገሮች ላይ ጊዜያችንን በሚሰርቁን ነገሮች ላይ ምን ማድረግ አለብን? ወጥተን እንኳን ፍቅረኛችንን ወይም ቻችንን ወይም እናት አባቶቻችንን ምን ማድረግ አለብን? ፍቅርን ልንሰጣቸው ልንንከባከባቸው ይገባል። በማይጨበጠው ዓለም እየዳከርን ጣፋጩንና የፍቅር ህይወታችንን አናሳጣው። በቃ ይህ ቴክኖሎጂ ለበጎ ነገር ማዋል እየቻልን ለማይሆን ነገር እያዋልን ጊዜያችንን ፍቅራችንን እናደፈርሳለን። ግልጽ ነው። ስለዚህ በእጃችን ስላለው ፍቅር እናስብ። በእጃችን ስላለው እንቁ የህይወት የትዳር ህይወት፣ ስለ ልጆቻችን፣ ስለ ማህበራዊ ህይወት፣ ስለ መንፈሳዊ ህይወት፣ ስላለን ገንዘብ፣ ስለዛ እናስብ። እስቲ አሁን በእጃችን ስላለው ነገር፣ ስለ ያዝነው ነገር እናመስግን፣ እንደሰት ባለን ነገር። ስለዚህ ቤተሰቦቻችንን፣ ምንወዳቸውን፣ የሚወዱንን ጓደኞቻችንን እያንዳንዱ ነገር ለነሱ ጊዜ ሰጥተን ማናገር ባለብን ሰዓት ማናገር፣ ማጫወት ባለብን ሰዓት በፍቅር እንዲረኩ እኛን ዞር ስንል ወይኔ እክሌ የትደፍ እንደሱ እስክትባሉ ድረስ በቃ ጊዜ ስትሰጡ ከልባችሁ መሆን መቻል አለበት። ሽርፍራፊ ነገር አይደለም መስጠት ያለብን፣ ይህ ነው ደስት። ስለዚህ አሁኑኑ እየኖርን ምን ማድረግ አለብን? በደስታ ስሜት ውስጥ ደስታን መቀበል መቻል አለብን። ስለዚህ ደስታችን ማምጣት የምንችለው እኛው ነን። ማራቅ የምንችለው ማን ነው? እኛው ራሳችንን ማለት ነው። ጊዜና ቦታ ስለማንለይለት ለሁሉም ነገር እኮ ጊዜ አለው። ጊዜ በኩሉ የሚባለውም ለዚህ እኮ ለሁሉም ነገር ቦታ አለው አይደል እንዴ? ስለዚህ ራሳችሁን መርምሩ፣ ራሳችሁን ጠይቁ። ራሳችንን በዚህ መንገድ እስቲ እናስተምር። ራሳችንን ቆም ብለን ማለት ነው።
ምንም መጠጥ ሳንጠጣ መደሰትን እስቲ እንለማመድ። አንዳንድ ሰዎች ካልጠጡ ደስታ ይመጣላቸው የለም። ሲበሳጩ ለመደሰት ሲሉ መጠጥ የሚጠጡዋሉ። በሱስ ውስጥ ከሱስ ወጥተን ከምንም ሰን ደስታን እስቲ እናምጣ ወደኛ። እስቲ በጣም ብዙዎቻችን አዲክትድ የሆነው ሱስ የሆነብን ነገር አለ፣ ስልክ። ያለምንም ጥቅም የምንጠቀም ከሆነ እስቲ ከስልክ ደግሞ ስልካችንን ዝግት አድርገን ከስልክ ወጥተን ምን እንሆን? መዋልን እንለማመድ እስቲ። ያለ ስልክ ሳንይዝ እስቲ ወጥ ውለን እስቲ ደስታን እናጣጥም። ያለ ሐሺሽ ማለምን መቻል እንለማመድ እስቲ። ያለ ሱስ ያለ ደንዛዝ ማለምን ነገን ማሰብን እስቲ እንለማመድ። ዛሬን በአግባቡ መኖርን እስቲ እንለማመድ። ብዙዎቻችን ደስ የሚለን መቼ ነው? ሰልፊ ከመነሳት በቃ ያኔ ነው ፈገግታችን ደስታችን ይመጣው። እውነተኛ ደስታ እኮ ከዛ አይመጣም። ከሰልፊ ውጪ ሆነን እውነተኛ ፈገግታችንን እስቲ እናምጣው። መንገድ ላይ ስንሄድ የተገረፈ ፊት ይመስል ጭምድድ ብሎ፣ ግን ሰልፊ ስንነሳ ግን የማንሆነው የለም። ይሄ ከንፈራችንን ምናችን እያጣመምን መሆን የለበትም። በቃ እስቲ ራሳችሁን መርምሩ፣ ራሳችሁን ጠይቁት። ወዴት እየሄዳችሁ ነው ያላችሁት? ምን አይነት ህይወት ውስጥ ነው ያላችሁት? ለራሳችሁ መልስ ስጡ። በቃ እስከ መቼ ነው በቃ እንዲህ እያልን ምን? ህይወት እኮ አንዴ ብቻ ነው የምንኖራት እኮ። አንዴ ስንኖራት ደግሞ ተደስተን ነው ማለፍ ያለብን። በነገራችን ላይ ፕሊስ፣ ደስታን አግኝተንበት እረክተን ነው ማለፍ ያለብን። ስለዚህ ደስታችን እኛው ጋር ነው ያለው፣ የትም አይደለም። እናጣጥመው፣ ደስታችንን እናምጣው ነው የምላቸው። አመሰግናለሁ። ሰናይ ቀን።